የደረገጻችን ተከታታዮች በዚህ ደረገጽ ላይ የምናቀርብላችሁ ኢንፎርሜሽን በኢትዮጵያ ውስጥ ከፕሮሚነንት ከሆኑ ታዋቂ ከሆኑ ሰዎች ጀምሮ እስከ ተራ ሰዎች ብዙዎች የሚጠቁበትና ተተጎጂ የሆኑበት ሰዎች ህይወት ላይ ወይም ደግሞ ሰዎች ሐሳብ ሰዎች ጤና ላይ የሚጣበቁ ፓራሳይት መንፈሶች እንዴት አድርገው ሰዎች እንደሚጎዱና እነኚህ አይነት ፓራሳይቲክ ወይም ደግሞ ኢነርጂ ኢንቬደር ወይም የሰውን የህይወት ኃይል የሰውን የህይወት የመኖር ፍላጎት እንደሚመጡ ቱሃኖች ሰው ላይ የሚጣበቁና የሰው ይሁን ወይም ደግሞ ሴትዮዋን በተለያየ መንገድ የሚያሸግሩ መናፍስታት ሰዎችን ተቆጣጥሮ ለመያዝና ህይወታቸውን ለመቆጣጠር የሚያርጉትን የተለያየ ቴክኒኮችና በአለማችን ላይ እንዲህ አይነት ችግሮች ከሪሊጂን ኮንቴክስታቸው ወጥተው በተለያየ መልክ የተለያየ መፍትሄዎች ያሉ ስለሆነ ይህንን ደግሞ የመፍትሄ ሐሳብ ካና የመፍትሄ አማራጮችን ቴራፒዎችን እንዲሁም ደግሞ ስለ እንደዚህ አይነት ነገሮች ምንነት ህዝባችን ብዙ በፍርሃት በታቡነት ምንም ስለማያውቅ ብዙ ሰዎች ሲጠቁ ይታያሉ። ይህንን ነገር በሰለጠኑ ዓለም በጉግል በአማዞን እና በተለያዩ ሚዲያዎች በወጡ ኢንፎርሜሽኖችና የቴራፒ ሰልፍ ሄልፕ ቴራፒ ወይም ሰዎች ራሳቸውን በራሳቸው ከእንዲህ አይነት ጥቃት መከላከል የሚችሉበት መንገድ የሚያሳዩ ብዙ ጽሁፎችንና ሳይንሳዊ ምርምሮችን እንዲሁም በዚህ ነገር ላይ በዓለማችን ላይ ታዋቂ የሆኑ በክሊኒካል ቴራፒ ደረጃ ሰዎችን የሚረዱ ኤክስፐርቶችን በዚህ ላይ ይለቀናል። አላማው ሪሊጅንን ወይም ሃይማኖትን ለመሳደብ ሳይሆን ይህንን ነገር እንደ ማንኛውም አይነት ሌብነት ሰዎች እንዳያዩትና ከዛ ጀርባ ያለውን የሚሰራውና እንዲሁም ምንድን ነው የሚለውን በሳይንሳዊ መንገድ አውቀው ራሳቸውን መከላከል እንዲችሉና እንደተቀረው እንደሰለጠነው ዓለም ሰዎች በዚህ አይነት ነገር እንዳይጠቁ ለማስተማር ታስቦ የተሰራ ነው። ተመልከቱ ቪዲዮዎቹን ጽሁፎቹንም ኢንተርናሽናል የምትምህር ዶክመንቶቹን ተመልከቱ። እናመሰግናለን።